ሰው እንዲሁም ይሄንን ባል ለሚያከብሩ ወገኖች በሙሉ እንኳን ለደብረ ታቦር ባል በሰላም አደረሳችሁ ማለት ፈልጋለሁ። እንግዲህ የደብረ ታቦር ባልን ለማክበር 3 ቀናት ይቀሩናል። ነሐሴ 13 በየአመቱ የሚደረገው የደብረ ታቦርን በደብረ ታቦር ባል የደብረ ታቦር ዩኒቨርሲቲ አካባቢውን ባህልና ሴቶች ለማሳደግ ለመጠበቅ ዕውቅና ለመፍጠርና የቱሪዝም እድገትን ወደ አካባቢያችን ለማምጣት ለሁለተኛ ጊዜ ከተለያዩ ተቋማት ጋር በመሆን በጋራ እያከበርን እንገኛለን። በዚህ ዝግጅት ላይ እንግዲህ ደብረ ታቦር ከተማ አስተዳደር እንዲሁም ደቡብ ጎንደር ዞን አስተዳደር ጽሕፈት ቤቶች የባህልና ቱሪዝም ከሚኒስቴር መስሪያ ቤት እስከ ክልልና ወረዳ እና ዞን ላይ ያሉ የባህልና ቱሪዝም መስሪያ ቤቶች በሙሉ በጋራ እየሰራ እንገኛለን። እንግዲህ ይሄ ባህል የሚገኝበት ወቅትም ክረምቱ ተጠናቆ ብርሃን ወይም ደግሞ መስከረም የሚጠባበት ዋዜማ ላይ እንደመገኘቱ ትልቅ መልእክት ያለው ባል ነው ብለን እንገምታለን። እንግዲህ በተለይ የደብረ ታቦር ከተማ ህብረተሰብ በሙሉ እንኳን ለዚህ የደብረ ታቦር በደብረ ታቦር ባል በሰላም አደረሰን ማለት ፈልጋለሁ በራሴና በዩኒቨርሲቲው ስም። እንግዲህ የደብረ ታቦር ከተማ ታሪካዊ ሁኔታ ስንመለከት በዚህ ባል ስም ባሉ በደብረ ታቦር መጠሪያው በደብረ ታቦር ከተማ እንደመሆኑ መጠን ራሱ ስሙን የያዘ ከተማ እንደመሆኑ መጠን ከሌሎች አካባቢዎች በተለየ ሁኔታ ይህን በዓል የሚያከብር መሆኑ ይታወቃል። ስለዚህ ዩኒቨርሲቲውም የአካባቢውን ህብረተሰብ ባህልና ወግ አብሮ ከመጋራት እንዲሁም ከማሳደግ ከመጠበቅም ጋር በተያያዘ ደብረ ታቦርም በደብረ ታቦር በሚል ከዋልታ ቴሌቪዥን እና ከደብረ ታቦር ከተማ አስተዳደር ጽሕፈት ቤት ጋር በተለይ በመሆን በዓሉን ለማክበር ያው ዝግጅታችን እና ጠናቀን እየጠበቅን እንገኛለን። በዚህ ዕለት እንግዲህ ደብረ ታቦርን ለመጎብኘት በሩቅም በቅርብም ያሉ ደብረ ታቦርን ለማየት ፍላጎት ያላቸው ጎብኚዎችም ሆነ አካባቢውን ለማየት የሚፈልጉ አካላት በሙሉ ወደ ደብረ ታቦር ከተማ ለመምጣት ጥሩ ጊዜ ነው ብለን እናስባለን እና እንግዲህ ሁሉም በዚህ ባህል ላይ ተገኝቶ የባህሉ ተካፋይ እንዲሆን ጥሪያችንን በዚህ አጋጣሚ እናስተላልፋለን። ደብረ ታቦር ከተማ እንግዲህ በታሪክም ታላቅ ከተማ ታላቅ የታሪክ ቦታ የያዘች ከተማ ነች። ሁለት እና ከዛ በላይ በሆኑ መንግስታት የዋና ከተማ ሆና ያገለገለች እንደዚሁም በመንፈሳዊም ሆነ በተለያዩ የሚዳሰሱም ሆነ የማይዳሰሱ ቅርሶች መገኛና እጅግ በጣም ጥንታዊ የሆኑ የቱሪዝም መስህቦች ያሉባት ከተማ እንደመሆኗ መጠን መላው ኢትዮጵያ ህብረተሰብ እንዲያውቃት ወደ ደብረ ታቦር ከተማም
በመምጣት እንዲጎበኛት ህብረተሰቡንም እንዲተዋወቅ ያሉ የቱሪስት መስህቦችንም እንዲጎበኝ የምናስተዋውቅበትም አጋጣሚ ስለሆነ ጥሪ የተደረገላቸው እንግዶች በሙሉ በበዓሉ ላይ እንደሚገኙ ተስፋ እናደርጋለን። እንግዲህ ባህልን መኖር እና ባህልን ማሳደግም ስለሚቻል እንደዚህ የህዝብ ለህዝብ ግንኙነትን የሚያመጡ ወንድማማችነትን፣ ፍቅርን የሚጨምሩ እንዲሁም ለኢኮኖሚክ እድገት አጋዥ የሆነ የቱሪዝም እድገታችንን ሊያፋጥኑ ይችላሉ ብለን ያመንበት በዓል ስለሆነ የቱሪዝም እድገታችንን ወደ አካባቢው የሚመጣውን ጎብኝም የበለጠ ደብረታቦር እና አካባቢዋን ለመጎብኘት እድል ይፈጥራል ብለን ስላመንን ይህም በዓል እንግዲህ በልዩ ትኩረት በዝግጅት ላይ እንገኛለን። በተለይ ደግሞ ህዝብ ለህዝብ ግንኙነትን ከመላው ኢትዮጵያ የሚመጡ እንግዶች ስለሚኖሩ እንዲሁም እንደ ዓመታዊ ፌስቲቫል ከተለያዩ አካባቢዎች አካባቢውን ለመጎብኘት ህብረተሰቡን ለማወቅ የሚመጡ የውጭ ሀገር ዜጎች ጭምር የሚገኙበት በዓል በመሆኑ ይሄ በዓል እንግዲህ በየዓመቱ በዚህ ታላቅ ድምቀት እንደሚከበር መከበርም እንዳለበት ዩኒቨርሲቲው በማመኑ የዚህ በዓል ተሳታፊ ነው ማለት ነው። ስለዚህ እንግዲህ ጥሪ የተደረገላችሁም ጥሪ ያልተደረገላችሁም ወገኖች በዚህ በዓል ወደ ደብረ ታቦር መጥታችሁ ከደብረ ታቦር ህብረተሰብ ጋር በዓሉን ፌስቲቫሉን በጋራ እንድናከብርና መጪውን ዘመን በሰላም በደስታ ለመቀበል ተስፋም የምንይዝበት ክረምቱ ወጥቶ ብርሃን የሚተካበት ወቅት እንደመሆኑ መጠን ለተማሪውም፣ ለአርሶ አደሩም፣ ለመምህሩም፣ ለሁሉም መጪውን ጊዜ በተስፋ የምንጠብቅበት በመሆኑ እንግዲህ መልካም በዓል እንዲሆንልን ለሁላችንም እመኛለሁ። በደብረ ታቦር ዩኒቨርሲቲ ስምና በራሴ ስም መልካም ደብረ ታቦርን በደብረ ታቦር በዓል ይሆንላችሁ ብዬ እመኛለሁ። አመሰግናለሁ። እኛማ ጌታ ዓለም ፈጣሪ የሰላም አምላክ ትሁት ማሪ በደብረ ታቦር የተገለጠው ልኩ እንደ ፀሐይ በርቶ የታየው ደሱ እንደ ብርሃን ያንጸባረቀው ድምፅህን ሰማና በብር